እግዚአብሔር ይመስገን አክብራችሁን ስለመጣችሁ እግዚአብሔር ይባርካችሁ ሁላችሁንም በዚህ ያላችሁትን እንግዶች የተከበራችሁ የዕለቱ ተናጋሪዎች ጋዜጣዊ መግለጫውን ለመዘገብ የተገኛችሁ ጋዜጠኞችና የሚዲያ ባለሙያዎች እንዲሁም የሚዲያ ተቋማት መርሃ ግብሩን ለመታደም የመጣችሁ እንግዶች ሁሉ ጥሪያችንን አክብራችሁ ስለተገኛችሁ ከልብ አመሰግናችኋለሁ እግዚአብሔር ይስጥልን ከሁሉ በላይ ካሽ ፕሉስ በብዙ መሰጠትና ዋጋ መክፈል ያስተላልፉልን ይህንን ብርቱ አደራ ለኢትዮጵያ ቤተክርስቲያን እንድናደርስ ዘንድ ያመነንና ረድኤቱን ያበዛልን በነገር ሁሉ አብሮን የነበረ አምላካችን እግዚአብሔር ይመስገን ክብር ለርሱ ይሁን ይስራ ታላቅ ነው ከዚህ የደረሰው እንደዚሁ በቀላል አይደለም ስራው እንዲህ ባለ ባማረ መልኩ ለፍጻሜ ይደርስ ዘንድ ከህመማቸው ጋር እየታገሉ ሌትና ቀን ከደከሙት ከአቶ ብሉስ ጀምሮ ቀሪውን ስራዎች ያለመታከት የሰሩ ትጉህ እጆች ስራውን በገንዘባቸው የደገፉ ደጋፊ ልቦች በየምራፉ የገጠሙንን ፈተናዎች ሁሉ አልፈን እንቀጥል ዘንድ በጸሎትና በመክራቸው ያበረቱን ክንዶች ብዙ ናቸው ሁሉን አምላክ ከሰማይ አስባቸው የዛሬ ጋዜጣዊ መግለጫ የተዘጋጀው ጥቅምት 25 2017 ዓመተ ምህረት ከቀኑ 10 ሰዓት እዚው ስካይላይት ሆቴል የዚህን ትልቅ ስራ አበርክቶት የሚያከብርና ዕውቅና የሚሰጥ ልዩ የምረቃ መርሃ ግብር በማሰናዳታችን ለዛው ይፋዊ ማብሰሪያ ይሆን ዘንድ ነው። ይህ ከፊታችሁ ጥቅምት 25 ሰኞ ከቀኑ 10 ሰዓት ላይ እንዲዘጋጅ የታሰበው ይህ የምረቃ መርሃ ግብር ሶስት ዋና ዋና ዓላማዎች አሉት። አንደኛው በብዙ ዋጋ መክፈል ይህንን የመሰለ ትልቅ ስራ ለሀገርና ለትውልድ የሚጠቅም ያበረከቱትን አቶ ብሉስ ፍትዊን ማመስገንና ለድካማቸው ዕውቅና መስጠት ነው። ሁለተኛው ከዚሁ ጋር አቻ የሆነው ምክንያታችን ከዚህ ቀደም መሰል አበርክቶትን ለኢትዮጵያ ቤተክርስቲያን ለትውልዱ እና ለእውነተኛው የወንጌል ትምህርት ብዙ ዋጋ በመክፈል የሰሩትን ሁሉ ለማመስገንና አሁንም እየሰሩ ላሉ ልፋታችሁ ጓዳ አይቀርም እግዚአብሔር ያያል በርቱ ለማለት ነው። ሶስተኛው ምክንያታችን ከአቶ ብሉስ የተቀበልነውን ይህንን ብርቱ አደራ እኛም ለሶስት ዓመታት በብዙ መውጣትና መውረድ እዚህ አድርሰናልና ኢትዮጵያውያን የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ካቶሊካዊት ቤተክርስቲያን የኢትዮጵያ ወንጌላውያን አማኞች ሁሉ የመጽሐፍ ቅዱስ አማኞች ሁሉ እንዲሁም የተለያዩ ምርምሮችን ጥናታዊ ጽሑፎችን የሚያደርጉ ሁሉ ይሄንን እድሜያቸውን ሙሉ በህመምና በስቃይ የታገሉ የሰሩትን የጋሽ ብሉስን አደራ ተቀብለን እዚህ ያደረስነው ለእናንተ በይፋ አደራውን ለመስጠትና እኛም የሰጠህንን አደራ ጨርሰናል ብለን ለእግዚአብሔር ለመስጠት ነው። ዘሪዩና ለምከል ጥቅምት 15 2017 ዓመተ ምህረት አመሰግናለሁ። አራቹ ክቡራን የቤተክርስቲያን መሪዎች እዚህ በክብር የተጠራችሁ ክቡራን እንግዶቻችን ጥሪ ተደረገላችሁ የብዙሃን መገናኛ ባለሙያዎች በዚህ ልዩ የምርቃት ስነ ስርዓት ማስተዋወቂያ መርሃ ግብር ላይ ስለተገኛችሁ በገርጂ አማኔል ህብረት ቤተክርስቲያን ስም ከልብ አመሰግናለሁ። በመቀጠል ዛሬ ለሁላችሁ ይፋ በመናስተዋውቀው የአዲስ ኪዳን ግሪክ አማርኛ መዝገበ ቃላት እዚህ ለመድረስ ያለፈባቸውን ሂደቶች ባጭሩ እንዳቀርብላችሁ ፈቀዱልኝ። የተከበራችሁ የአንድን ነገር ፋይዳ ትልቅ የሚያደርጉት ነገሮች ብዙ እንደሆኑ ይታመናል። ይህም እንደ ሁኔታው እንደ ወቅቱ እና እንደ ይዘቱ የሚለያይ ሲሆን ከብዙዎቹ አንዱ የሆነው ነገር ሂደቱ ነው ብል የሚያስማማ ይመስለኛል። በመሆኑ የዚህ መዝገበ ቃላት እንዴት ወደ ሁኔታነት እንደመጣ የሚለውን ማወቅ ለፋይዳው ተቀራራቢ ግንዛቤ እንድንይዝ ይረዳናልና በአጭሩ እንደሚከተለው አቀርባለሁ።
ለኢትዮጵያ አብያተ ክርስቲያናት ለመጽሐፍ ቅዱስ ኮሌጆችና ሌሎች አካዳሚክ ተቋማት እንዲሁም ለጥንታዊ ቋንቋና ጽኑ ጽሑፍ ተመራማሪዎች እጅግ ጉልህ ሚና ያለው ይህንን የአዲስ ኪዳን የግሪክ አማርኛ መዝገበ ቃላት መጽሐፍ በአደራ ከእግዚአብሔር ተቀብለው ያቀረቡልን አቶ ብሉጽ ፍትጉይ ተስፋ ይባላሉ። አቶ ብሉጽ በአገልግሎት ዘመናቸው በአዲስ አበባ መጽሐፍ ቅዱስ ኮሌጅ እና በሙሉ ወንጌል ስነ መለኮት ትምህርት ቤት እጅግ የተወደዱ እንዲሁም ከሁለተኛ ዲግሪ ስራቸው ጎን ለጎን የግሪክ የአዲስ ኪዳን ግሪክ ስነ ምህላድና ስነ አገባብ እና የመጽሐፍ ጠናንና ተረዋጎም የተሰኙ ሁለት እጅግ ጠቃሚ መጽሐፍትን ለአንባቢያን አበርክተዋል። እነዚህም ለብዙ የቤተክርስቲያን መሪዎች፣ ለቃሉ አስተማሪዎች፣ ለስነ መለኮት ምሁራንና ተማሪዎች ከዚያም ባሻገር ላሉ ጸሐፍትና ለመጽሐፍ ቅዱስ አማኞች በሙሉ በአያሌው የሚጠቅሙ የአቶ ብሉጽ የአገልግሎት ትሩፋቶች ናቸው። አቶ ብሉጽ ፍትጉይ ዛሬ ለተደራሲያን እየበቃ ያለውን ስራቸውን በማዘጋጀት ላይ ያሉ ነው። በእርሳቸውና በገርጂ አማኑኤል ህብረት ቤተክርስቲያን ዋና መጋቢ መጋቢ ዘሪሁን ኃይለሚካኤል መካከል ትውውቅ የተመሰረተው መጋቢ ዘሪሁን በአዲስ አበባ መጽሐፍ ቅዱስ ኮሌጅ በነበረው የተማሪነት ቆይታ ከአቶ ብሉጽ ፍትጉይ ጋር ከትውውቅና ከመልካም የተማሪ አስተማሪ ግንኙነት ባሻገር ለስራቸው ባደረበት አድናቆት ባሳየው ትኩረትና በምላሹም ከአቶ ብሉጽ ባገኘው መልካም ቅርበት ይህ ትልቅ ታሪካዊ ስራ ቁልፍ መሰረት ጥሏል። በዚህም ወቅት መጋቢ ዘሪሁን አቶ ብሉጽ እየሰሩት ስላለው የግሪክ አማርኛ መዝገበ ቃላት ስራ በጥልቀት ግንዛቤ ማግኘት የቻለ ሲሆን በመዝገበ ቃላቱ ፋይዳ ከፍተኛ መሆኑን ከጅምሩ በማስተዋሉ በተደጋጋሚ ስለ ስራው ሂደት በመጠየቅና በመከታተል የደረሰበትን ደረጃ ይረዳ ነበር። በተለይም አቶ ብሉጽ የጤና መታወክ ገጥሟቸው ከዚሁ ጋር ተያይዞ በነበሩባቸው ተግዳሮቶች ሁሉ ይህንን ትልቅ አደራ ከግብ ሳያደርሱ በልዩ ልዩ መንገድ ለአመታት ከጎናቸው በመሆን አበረታቷቸዋል። ከጥቂት ጊዜ ቆይታ በኋላ አቶ ብሉጽ በጸና ታመሙ። በሆስፒታልም ተኝተው ቢታከሙ የጀመሩትን የመዝገበ ቃላት ስርዓት ለህትመት ሳያበቁ ከዚህ ዓለም ተለይተው ወደ አገለገሉት ጌታ ለዘላለማዊ ረፍታቸው ሄዱ። ይሁንና ከእግዚአብሔር የተሰጣቸውን አደራ ለመወጣት ከነበራቸው ቁርጠኝነት የተነሳ በጠና በታመሙበት ሁኔታ እንኳን ሳይቀር የመጽሐፉን የመጨረሻ ረቂቅ ስራ ለሚቀጥለው አደራ ተቀባይ እንዲደርስ ተግተው አጠናቀው ነበር። ይህንኑ አደራ ገርጂ አማኑኤል ህብረት ቤተክርስቲያን ተረክባ በማሳተብ ለንባብ እንድታበቃው ከረፍታቸው በፊት መወሰናቸውን ከቤተሰቦቻቸው ተረዳ። በዚህም መሰረት ቤተሰቦቻቸው አቶ ብሉጽ ለስራው ሲጠቀሙባቸው የነበሩትን ቁሳቁስ ማለትም የእጅ ጽሑፎች፣ ትራንስክሪፕት፣ ማኒስክሪፕት፣ ኮምፒውተር፣ መጽሐፍትና ሌሎች ተያያዥ ሰነዶችን ለቤተክርስቲያን በአደራ አስረከቡ። አቶ ብሉጽ ይህንን አደራ ለቤተክርስቲያናችን እንዲሰጥና በእኛ በኩል እንዲሰራ ከህልፈታቸው በፊት በሚገባ እንዳሰቡበት እንድንረዳ ካደረገን ነገር አንዱ ምስጋና ለማቅረብ የተጠቀሙት ገጽ ላይ መጋቢ ዘሪሁንን መጥቀሳቸውና አሳታሚ በሚለው ቦታ ላይ የቤተክርስቲያኒቱን ስም ማስቀመጣቸው ነበር። ይህ ስራ ለቤተክርስቲያናችን የተሰጠ አደራ፣ የህይወት ዋጋ የተከፈለበት የከበረ ከቤተክርስቲያኑም ባሻገር ለሀገርም ጭምር የላቀ ፋይዳ ያለውና ፈርቀዳጅ ስራ መሆኑ ከመቼውም ጊዜ በላይ በመገንዘብ ነበር በሙሉ ልብ አደራውን ለመወጣት እንድንነሳ ያደረገን። በዚህ ሁኔታ የተሰጠንን አደራ ሳይውል ሳያድር ወደፊት እንዲራመድ ማድረግ የኛ ኃላፊነት ሆነ ማለት ነው። ስራውን ጊዜ በማጥፋት ሳይኖርብን በመጀመሪያ መዝገበ ቃላቱ ለህትመት እንዲበቃ የሚያስፈልጉትን የስራ ቅደም ተከተሎች በሙያተኞች እንዲዘጋጅ በማድረግ ከስራው መጀመሪያ የሆነውን ተግባር ይህም የአርትዖት ስራን በላቀ ሙያ የሚከውንልንን ሰው ማፈላለግ ያዝን። በዚህ ወቅት ነበር ለሙያው ቅርበት ባላቸው ምሁራን
የካቶሊክ ቤተክርስቲያን አባትና የጥንታዊ ቋንቋዎች ጥናት ሊቅ ስለሆኑት ስለ ዶክተር አባ ዳንኤል አሰፋ የተጠቆመ ነው። እርሳቸውንም በማግኘትና ስለ ስራው በማስረዳት በጋራ ቀሪ ስራዎችን በሚገባ መለየት ቻለን። አቶ ብሉስ ፍትዊ ምንም እንኳን ዋናው ስራ አጠናቀው ያለፉ ቢሆንም መስገበ ቃላት የማጠናቀር ስራ በባህሪው ውስብስብና ሰፊ የሆነ ዝርዝር ያርቶት ስራ የሚያስፈልገው ከዚህም በተጨማሪ በጥንቃቄና በትግስት ሊሰራ የሚገባው የቃላት ለቀማና የርማት ስራ ከፊታችን ያለ መሆኑን በመገንዘባችን ይህንኑ ስራ ይሰሩልን ዘንድ ከአባ ዳንኤል ጋር ተግባብተን እና የርማት ስራውንም ከስር የሚያስገባ ለቀጣይ ስራ የሚያዘጋጅ ሰው መድበን ስራችንን ጀመርን። ይህ የአርቶትና የርማት ስራ በየሳምንቱ ወይም እንደ ሁኔታው በየሁለት ሳምንቱ ፒያሳ በሚገኘው ለደታ ካቴድራል ቅጥር ግቢ ውስጥ ባለው የአባ ዳንኤል ቢሮ በመገናኘት ለተከታታይ ሁለት ዓመታት ያለማሰለስ ተሰራ። በዚህ ሂደት በእያንዳንዱ ገጽ ላይ የሚገኙ ሰፊ የሰዋሰውና የትርጓሜ እርማቶች ተደርገዋል። ይህ ከተጠናቀቀ በኋላ ደግሞ ቀሪ የፊደል የቃላት የአረጋት እንዲሁም የስርዓተ ነጥቦች እርማት መስራት ያስፈልግ ነበር። ይህ የለቀማ ስራ ተጨማሪ ለአንድ ዓመት ያህል ወስዷል። ይህም ማለት በድምሩ 3 ዓመታት ማለት ነው። በዚህ ሂደት ውስጥ ከስር ለስር የትየባ ስራ ይሰራ የነበረ ሲሆን ለዚሁ የትየባ ስራ አብራን ተተጋይ ነበረችው የማህበራችን እህት መሰረታዊ የግሪክ ፊደላትን ከነ አገባባቸው በኦንላይን ራሷን በማስተማርና በመረዳ በከፍተኛ መሰጠት ስራው እንዲጠናቀቀው ነው። ይህም የዚህ መዝገበ ቃላት ስራ በሁሉም ተሳታፊ አካላት የተሰጠውን ከፍተኛ ትኩረትና ቁርጠኝነት እንደማሳያ ሆኖ ሊቀርብ ይችላል። ከዚህ በመቀጠል ሌሎች የመጽሐፉ አካል ሊሆኑ የሚገባቸው ተጨማሪ ጽሑፎችን ማለትም የደራሲውን አጭር የህይወት ታሪክ፣ መቅድም፣ የአሳታሚው መልእክት እንዲሁም ቀደም ሲል በጸሐፊው ተዘጋጅቶ የነበረውን የመግቢያ ጽሑፍ ያስፈልገው የነበረውን ሙያዊ እርማትና ሌሎች መካተት ያለባቸውን ሀሳቦች በማዘጋጀት እንዲሁም ከዚህ በፊት አቶ ብሉስ ተዘጋጅቶ የነበረው የግሪክኛ ሰዋሰው መጽሐፍ ላይ የሚገኘውን ሙዳየ ቃላትን በጥንቃቄ በመገልበጥ በመዝገበ ቃላት ውስጥ የማካተት ስራዎች ተጠናቀዋል። አያይዘንም የሽፋን ዲዛይን እና የውስጥ ቅንብርና ስራዎችን አከናወነ። በዚህም ሰፊው የመዝገበ ቃላቱ ዝግጅት ወደ መጠናቀቁ ተቃረበ። በዚህ ወቅት የመዝገበ ቃላት ጠቅላላ ይዘቱ ተጠናቆ ለህትመት ዝግጁ ሲሆን ከ1000 በላይ ገጾች ያሉት ዳጎስ ያለ መጽሐፍ በመሆኑ በተገቢው ጥራት ልከኛ በሆነ የመጽሐፍ ክብደትና መጠን ማለት ቡክ ሳይዝ ማሳተም ከፊታችን የተደቀነ ፈተና ሆነ። አሁን መጽሐፉ ለህትመት በበቃበት ጥራትና መጠን የሚያትም ተቋምም በሀገር ውስጥ ማግኘት ባለመቻሉ በውጪ ሀገር ይህንኑ የሚያከናውንልን ማተሚያ ቤት ማፈላለግና ማግኘት ቀጣዩ ስራችን ነበር። እንደዚህ አይነቱን ተቋም ማግኘት የሚፈጥረው የጊዜና የርቀት ተግዳሮት እንደተጠበቀ ሆኖ በተመጣጣኝ ዋጋ ማግኘት ራሱን የቻለ ፈተና ነበር። ከብዙ ድካምና ጥረት በኋላ ይህንን የሚሰራልን ድርጅት በኔዘርላንድ ለማግኘት ተችሏል። ከዚህ በመቀጠል ህትመቱ የሚያስፈልገውን ክፍያ የሚሸፍን የፋይናንስ ዝግጅት በቤተክርስቲያኒቱ አቅም ብቻ የሚቻል ባለመሆኑ ይህንኑ ጉዳይ ለማስተባበር የቤተክርስቲያኒቱ መጋቢ ዘሪሁን ወደ አውሮፓ በመሄድ ከቤተክርስቲያናችን ጋር ተባብረው ሊቆሙ ከወደዱ ቅን አሳቢ ግለሰቦችና አብያተ ክርስቲያናት ጋር በመገናኘትና እነሱን በማስተባበር 1100 ቅጂዎችን ለማሳተም የሚያስፈልገውን 14000 ዩሮ ማሰባሰብ ይችላል። በዚህም በእግዚአብሔር ረድኤት መዝገበ ቃላቱ በከፍተኛ ጥራት ለትውልድ አርአያ ሊሆን በሚመጥን ይዘት በሀገረ ኔዘርላንድ ይታተም በቅቷል። ይህ በዝግጅትም ሆነ በእርማት የበርካታ ዓመታት ድካምና ጥረት ፍሬ የሆነው ትልቅ ታሪካዊ ስራ በይዘቱና በአቀራረቡ የመጀመሪያ የሆነ ከ5600 በላይ የአዲስ ኪዳን ቁልፍ የግሪክ ቃላትና በቀጥታ ወደ አማርኛ የሚተረጉ ተዛማጅ አዲስ ኪዳን ክፍሎችን የሚያጣቅስ ከዚህም በተጨማሪ የዕብራይስጥ አቻ ላላቸው ቃላት ጭምር ትርጓሜ የሚያቀርብ በመሆኑ
የጎላ ፋይዳ ይኖራል ብለን እናምናለን። የቤተክርስቲያን መጋቢዎችና የቃሉ አስተማሪዎች ሁሉ የአዲስ ኪዳን መጽሐፍትን በተጻፉበት አውድ ለመረዳት እንዲችሉ በእጅጉ ያግዛሉ። ለመጽሐፍ ቅዱስ ኮሌጆችና ሌሎች የሥነ መለኮት ተቋማት ለአስተማሪዎች ለተማሪዎች እንዲሁም ለጸሐፊዎች አጋዥ መጽሐፍን በመሆን ያገለግላል። በአጠቃላይ ለአብያተ ክርስቲያናት በብዙ ረገድ በረከት የሚሆን ታሪካዊ ሥራ ነው ብለን እናምናለን። ይህ መዝገበ ቃላት አሁን ለህትመት ፀሐይ በበቃው 1100 ቅጂዎች ብቻ ተወስኖ መቅረት የሚገባውም እንዳልሆነ ቤተክርስቲያናችን በጽኑ ታምናለች። በዚህም ረገድ እንደ እግዚአብሔር ፈቃድ በስራችን ላይ ተጨማሪ ጉልበት የሚጨምሩልን አጋዦችን ብናገኝ ይህንና መሰል ስራዎችን በስፋት ተደራሽ ለማድረግ እንናፍቃለን። በመጨረሻ ጻፊው አቶ ብሉስ ፍትዊና ቤተሰቦቻቸው ከእግዚአብሔር የተረከቡትን አደራ ለማስተላለፍ የከፈሉትን መስዋዕትነት እንቅና በሚሰጥና በሚያከብር አሁንም በዚህ ዘመን አደራቸውን ለመወጣት ዋጋ የሚከፍሉትን ታማኝ የእግዚአብሔርን አገልጋዮች በሚያበረታታ አብያተ ክርስቲያናትን በሚያስተምር በእግዚአብሔር በገርጃ ማኒል ህብረት ቤተክርስቲያን ላለፉት 10 ዓመታት የሰራውን ድንቅ ስራ በሚያስተዋውቅ እንዲሁም ከምንም በላይ የስራውን ታላቅነት በሚመጥንና መዝገበ ቃላቱን በሚገባ ለተደራሲያኑ ማድረስ በሚያስችል የመረቃት መርሃ ግብር ጥቅምት 25 2017 ዓ.ም ተመረጠ። ከቀኑ 10 ሰዓት በዚሁ ስካይላይት ሆቴል እንደነገናኝ ተዘጋጅተናል። ይህ መርሃ ግብር አደራ በሚል መሪ ቃል በተጠቀሰው ቀን ሰዓትና ቦታ በደማቅ ሁኔታ ይከናወናል። በዚህም ታሪካዊ ዕለት የመንግስት ተቋማት ተወካዮች፣ የቤተ እምነት መሪዎች፣ የአጥቢያ ቤተ ክርስቲያናት መጋቢዎችና አገልጋዮች፣ የመጽሐፍ ቅዱስ ትምህርት ተቋማት ተጠሪዎች እንዲሁም በልዩ ልዩ መንገድ ጥሪው የደረሳቸው እንግዶች በክብር የሚታደሙበት ይሆናል። ለዚህ ምርቃት ስነ ስርዓት ምንም አይነት የመግቢያ ክፍያ እንደማይኖር እየሳወቀን በእለቱ ጥሪያችንን አክብረው ለሚገኙ ታዳሚዎች በቅድሚያ የአክብሮት ምስጋናችንን እናቀርባለን። እናመሰግናለን። እግዚአብሔር ያክብርልን። እንደምን አደራችሁ? እግዚአብሔር ይመስገን። የምለው ብዙ ነገርም የለኝም። ነገር ግን በህይወታችን እያለን እንዲሁ አንድ ቀን ወደ አባታችን መሄዳችን ስለማይቀር ለእግዚአብሔር ያለንን ነገር እንዲሁ አትኩረን ብንሰራና ብንይዝ ነው የምለው። ብሉዝ አንዱን ነገር ከባህሪው የነበረው በጣም ነው ስለ እግዚአብሔር ምንድነው ያለው ነገር። የሰው ልጅ አንድ ቀን ሄዶ አይቀርምና የተሰጠውን ነገር እኛ እንግዲህ በመድር ስንኖር የሆነ አደራ አለን፣ ለቤተሰቦቻችን አደራ አለን፣ ቃሉን ስናውቅና ስናስተምር ደግሞ አደራ አለን። እና ያንን አሁን ምንድነው የሚል የነበረው እኔ ወደ አባቴ ሲሄድ ምን ሰራህ ቢለኝ ምንድነው የምመልሰው ቢጠይቀኝ ምንድነው የምመልሰው የሚል ነገር ነው በህይወቱ ቀንና ለሊት የሚናገር። እኛ አሁን 46 ዓመት 50 ዓመት አሁን ልናከብር ነበር በትዳር ማለት ነው። ታማኝ መሆን ለቤትም ታማኝ መሆን በጣም አስፈላጊ ነው። እና የሰው ደግሞ ባለው ቢረካ መልካም ነው የምለው እኔ። እግዚአብሔር ይመስገን እዚህ ደርሰናል። እኛ ያው ጥሎን ሄደዋል፣ እኛ እዚህ ደርሰናል። አንድ ቀን ደግሞ ሄደን እንገናኛለን ተስፋ አለንና። አሜን። ነገር ግን አሁን ማለት የምፈልገው ገርጃ ማኒል ህብረት አጥቢያ ቤተክርስቲያን አደራ ተቀብላ ለዚህ ስላደረሰች በጣም ደስተኛ ነኝ እኔ። አደራ ለቤት አደራ ይሰጠናል፣ ለልጆቻችን እኛ እግዚአብሔር የሰጠን አደራ ነው። ለጎረቤትም አደራ ይሰጠናል። እኛ እውነቱን ስላወቅን ብርሃን ስለበራልን ከጎረቤቶቻችን ቢቸገሩ ምን ቢሉ ያው አደራ ነው፣ እውነቱን እናውቃለንና። ይህን ደግሞ አደራ ትልቅ ነገር ነው፣ እግዚአብሔር የሚሰጠን አደራ እና አደራ ተቀብላ እዚህ በማድረሷ በእውነት ትልቅ አክብሮት አለኝ፣ ምስጋናም አለኝ። እግዚአብሔር አምላክ ይባርካችሁ። ለሌላም ትውልድ ለሌላም የእምነት ቤተክርስቲያን አርአያና ምሳሌ የምትሆኑ ናችሁና አማኑኤልን በጣም ነው
የማከብረው የማመሰግነው እና እግዚአብሔር ይስጥልኝ እግዚአብሔር ይባርክልኝ እናንተም ተባረኩላለሁኝ አሜን እግዚአብሔር ይስጥልኝ አሜን በአቶ ብሉ ጽፈት ነው የተዘጋጀውና የብዙ አመታት ድካም እና ጥረት ውጤት የሆነው የአዲስ ኪዳን ግሪክኛ አማርኛ መዝገበ ቃላት ስራ ተጠናቆ ለህትመት በቅቷል አቶ ብሉዝ ወደ ጌታ ከመሰብሰባቸው በፊት ለአመታት የደከሙበት መዝገበ ቃላት ስራ የህትመት ብርሃን ያይ ዘንድ ለገርጂ አማኑኤል ህብረት ቤተክርስቲያን በአደራ በሰጡት መሰረት ተገቢውን የአርቶትና የእርማት ሂደት በመከታተል ለማሳተም ተችሏል። ይህ ስራ ከጥንስሱ አንስቶ ብዙ ጣውረዶችን ያለፈ ሲሆን እነሆ በእግዚአብሔር ረድኤትና ቸርነት ግሩም በሆነ መልኩ ተሰናድቶ ለኢትዮጵያ ቤተክርስቲያን በረከት ይሆን ዘንድ ቀርቧል። በቃላቱ ከ5000 በላይ የአዲስ ኪዳን ግሪክ ቃላትን በቀጥታ ወደ አማርኛ የሚተረጉም ሲሆን ለእያንዳንዱ የቃል ፍችም ተዛማች የአዲስ ኪዳን ክፍሎችን ያጣቅሳል። አያይዞ የግሪክ አቦጊዳ ሙዳይ ቃላትና አጠቃላይ የግሪክ ቋንቋን ታሪካዊ ዳራ ያቀርባል። ይህም በኢትዮጵያ የመዝገበ ቃላት ህትመት ታሪክ ውስጥ በአይነቱ ልዩና የመጀመሪያ ያደርገዋል። አዲስ ኪዳን በግሪክ ቋንቋ የተጻፈ እንደመሆኑ መጠን መዝገበ ቃላቱ ቁልፍ የሆኑ የአዲስ ኪዳን ቃላትን ስነ ጽሑፋዊና ታሪካዊ አውዳቸውን በጠበቀ መልኩ ለመረዳት የሚያስችል ነው። ይህም የሥራውን ፋይዳ የላቀ ያደርገዋል። ይህ ታሪካዊ ሥራ አደራ የሚል ስያሜ በተሰጠው ልዩ የምረቃ መርሃ ግብር በይፋ ለአንባቢያን ይቀርባል። የምረቃ መርሃ ግብሩ መጠሪያ አደራ የተሰኘው አቶ ብሉዝ ይህንን ስራ ከጌታ በአደራ የተቀበሉት እንደሆነ በጽኑ በማመን ወደ ጌታ ከመሄዳቸው በፊት ለማጠናቀቅ በብዙ ይተጉ እንደነበር ለማመልከት ሲሆን ስራውም ለህትመት ብርሃን እንዲያገኝ ለገርጂ አማኑኤል ቤተክርስቲያን በአደራ ሰጥተዋል። ቤተክርስቲያኒቱም አደራውን ተወጣ በምረቃ መርሃ ግብሩ ላይ ለኢትዮጵያ ቤተክርስቲያን በአደራ ለማስረከብ ማሰቧን ለማመልከት ነው። የምረቃ መርሃ ግብሩ ሰኞ ጥቅምት 25 ቀን 2017 ዓመተ ምህረት የቤተ እምነት መሪዎች፣ የቤተክርስቲያን መጋቢዎች፣ የነገረ መለኮትና ልዩ ልዩ የከፍተኛ ትምህርት ተቋማት አመራሮች እንዲሁም የሚመለከታቸው የመንግስት አካላት ተወካዮችን ጨምሮ 1500 በላይ እንግዶች በተገኙበት በስካይላይት ሆቴል በልዩ ሁኔታ ይከናወናል። መርሃ ግብሩ በበርካታ የሚዲያ አካላት የሚዘገብ ይሆናል። በእለቱ የዝማሪ አምልኮ፣ የቃለ እግዚአብሔር ስብከትና የፓናል ውይይት የሚካሄድ ሲሆን ስለ መዝገበ ቃላቱ አጠቃላይ የዝግጅት ሂደት የሚያስረዳ አጭር ዘጋቢ ፊልም ለእይታ ይቀርባል። በተጨማሪም የተለያዩ የቤተ እምነትና ተቋማት መሪዎች ንግግር የሚያደርጉ ሲሆን ለሚመለከታቸው አካላት የምስጋና አውቅና ይሰጣል። በመጨረሻም በአንድነት ጸሎት መዝገበ ቃላቱ በይፋ ለስርጭት ይቀርባል። አመሰግናለሁ ስላዳመጣችሁኝ። በተለይ በኋላ አባ ዳንኤል ጋር እንደወሰዱ ሳቅ ስለማቃቸው እዚህ ቁጭ ብዬ አንገቴን አነቃንቅ ያለው ስለዚህ በሞያው በደንብ የሚያውቁ ሰው መታየቱ መታረሙ ይሄ በጣም ጥሩ ያደርገዋል። ብሉፍታዊን እኔ የማውቀው ያው እንደ አባልም የሙሉ ወንጌል ቤተክርስቲያን የኢትዮጵያ ሙሉ ወንጌል ቤተክርስቲያን አባል ነው። በኋላም ከኔ ጋር ደግሞ እኔ ዳይሬክተር ሆኜ ከኔ በፊት ያስተምር ነበር እሱ እዛ። እኔ ተመድቤ ዳይሬክተር ሆኜ ስመጣም በመጀመሪያ ከነበሩት መምህራን አንዱ ነው። ቅድም እንደተናገርኩት የኤምቲኤች ፕሮግራምም በኤገስት አብረን ተምረናል። አንድ ባህሪ እዚህ ቅድም የተነገረው አንድ ነገር ካተኮረ ከጀመረ አይለቅም እና በጣም ነው የሚጣበቀው አንድ ነገር ላይ ማለት ነው። እና ኮምፒውተር ማብረን ልንማር ብለን ያው ቅድም ብያለው ይቀድማል እና ሰውየው አረ ቆዩ ጋሽ ያልደረሰን መዘጋ ይለዋል። ኮምፒውተር ከተበላሸም ደግሞ ሰይጣን ነው ራሱ ኮምፒውተር ይላል ደግሞ ከፈለገ ማለት ነው። እና ግን በጣም ነገሮችን በትኩረት በጥንቃቄ እኔ ከክላስ በላይ ራሱን የሚያስተማረ ነው። ግሪክ ይሄ የአዲስ ኪዳን ግሪክ እንደምታውቁት የሁለት አይነት ግሪክ ነው። በግሪኮቹ ጋር ክላሲካል ግሪክ አለ፣ ፍልስፍናዎቹ የሚጠቀሙበት ክላሲካል ግሪክ የሚባል አለ። ይሄ ኮይኔ ግሪክ የሚባለው ነው።
ስለዚህ የገበያ ግሪክ ነው ማለት ሰው ለሰው ተራሶ የሚባባበት የሚነጋገርበት ግሪክ ስለሆነ በጣም አስቸጋሪ ነው። እንደውም እሱ ማለት ይሄ የያዛ ቋንቋ ማለት ያስቸግረው በጣም አስቸጋሪ ነው። ምክንያቱም የት ጋር ምን እንደሚለውጥ አንድ ፊደል ወደ ኋላ ከመጣች ትርጉም ይለውጣል እና በጣም አስቸጋሪ ነው። እሱም እንግዲህ ቻሌንጅ ይወዳል ይመስለኛል። ተጣብቆ እዛ ነገር ላይ እንደምታስታውሱ ስታዲስ ግሪክ ሰዋሰው ቀድሞ ሰርቷል። ይሄ መዝገበ ቃላት ደግሞ አሁን መሰራቱ ለሁሉም ክርስቲያኖች የሚጠቅም ነው። በአጠቃላይ ግን ምናልባት በዚህ በሌላ ቋንቋ በእንግሊዝኛ እና በመሳሰሉት በስነ መለኮቱ ርቀው ያልሄዱና እንደምታውቁት ያው ግሪክ እንዲህ ይላል ይባላልና አንዳንድ ጊዜ ግሪኩ ያላለውንም ጭምር ግሪኩን መማያቁ ሰዎች ግሪኩ እንዲህ ይላል የሚሉ ስላሉ አሁን አንዳንድ ግሪኩ እንዲህ ይላል የሚሉት እና አገልጋይ ትምርት ማቆም የለበትም እና ትምርት ያቆመ ቀን የተማረ ማህይም ይሆናል ማለት ማንበብና ትምርት ማቆም እንደሌለብን ከብሉ ጽፍታዊ ህይወት እኔ በግሌ መገነዘበው ነው። ትጋቱ ቻሌንጁ ይሄንን ስራ በተመለከተ ይሄ ስራ ለጠቅላላ ወንጌላውያን ይጠቅማል። በተለይም ደግሞ በአማርኛ ቋንቋ ካሪኩለም ለሚያስተምሩ ይጠቅማል። ወደፊት ደግሞ በሌሎች ቋንቋዎችም እንግዲህ ልቡ የሚነሳሳ ሰው ካለ ችሎታ ያላቸው የቋንቋ ሰዎች አሉ ማለት ብዙ ናቸው። ከአማርኛው ደግሞ ወደ አግሪቶ ውስጥ ወላሉት ሰው የሚናገርባቸው ቋንቋዎችን ብዙ ሰው ተደራሽ ለማድረግ መጽሐፍ ቅዱስን በብዙ ቋንቋ የምንረጉመው እኮ ለምንም አይደለም። ሁሉም ሰው መጽሐፍ ቅዱስ እንዲደርሰው ስለሆነ ከዚህም እንደገና በሌሎች ቋንቋዎችን ቢተረጎም ለኢትዮጵያ ቤተክርስቲያን የሚሰጠው ጥቅም እጅግ ከፍ ያለ ነው። በዚህ አጋጣሚ የአማኑኤል ህብረት የገርጂን አጥቢያ እኔም ፓስተሩንና አብሮ ያሉትን ሳላመሰግን አላልፍም። ይሄ እንግዲህ አንዳንድ ጊዜ ይሄ ለምሳሌ ይሄን ወስዶ መስራት የነበረበት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነው ላለ ቤተ እምነቱ ምናልባት እንግዲህ ሸክም ይላያል። በነገራችን ላይ በዚህ በአማኑኤል ህብረት ያሉትን አገልጋዮች በሙሉ በግልጽ ቋንቋ ልናገርና እኔ የማውቃቸውን ዶክተር ቤዛ አለም አሁንም ፕሬዚደንት ሆኖ ያለውን ሌሎችንም አገልጋዮች በጣም ነው ማከብራቸው ማደንቃቸው። አንዱ በጣም የሚገርመኝ እግዚአብሔርን ቃል በትኩረት አለ። ሌላው ካሪዝማቲክ ናቸው ማለት ሁለቱን ነገር አጣጥሞ የሚሄዱ ናቸው። ካሪዝማና ካራክተር እኔ እስከገባኝ ብዙ ያስተማርኳቸውም ስላሉ አውቃለሁ። ፓሽን አላቸው የእግዚአብሔርን ቃል ያውቃሉ እና እንደ ጌታ ቃልም ለመኖር ጥረት ያደርጋሉ። ብዙዎቹም ደግሞ በተደራቸውም በኑሯቸውም ጥሩ ምሳሌ የሚሆኑ ናቸው። በዚሁ ያዘልቅላችሁ ብዬ በዚህ አጋጣሚ ምርቃት ሰጣለሁ መጽሐፉን ላሳተሙት ለአጥቢያም ሆነ ለቤተ እምነቱ። ምክንያቱም አንድ አጥቢያ ቤተ እምነቱንም ትመስላለች። ቤተ እምነቱ ደግሞ ክርር አይልም እንደኛ ለቀቅ ያደርጋል። እንደየጸጋቸው እንዲገለጡ ይፈቅዳል። የሚገርም ነው። በዚህ አጋጣሚ ይህንንም ሳላመሰግን አላልፍም። ከድንበር አልፌ ከሆነም የኢትዮጵያ ወንጌላዊ ክርስቲያን ህብረት ፕሬዚደንት ስለሆንኩ በኢትዮጵያ ክልል ሁሉ ድንበር የሚያግደኝ አይደለሁም ላለው። ከዛ በፊት ኮሌጅ ውስጥ የነበሩ ሚሽናዊያን ነበሩ ትምህርት ቤት ውስጥ ብዙ የሚያስተምሩት፣ ግን ኢትዮጵያውያን አስተማሪዎችን ደርሰው ከዛ እሳቸው ያንን ከእነሱ ተቀብለው እንደ ኢትዮጵያን አስተማሪዎች መጽሐፍ ቅዱስ ኮሌጁን በመምራት እንደገና ደግሞ እዛ ውስጥ በማስተማር በጣም ብዙ ዋጋ የከፈሉ አባት ናቸው። እኛ ሁልጊዜ ጋሽ ብሉዝ ነው የምንላቸው እና ሁላችንም አሁን እዛ ያለን አስተማሪዎችን እዛ የምናገለግል በአመራር ቦታም ላይ ያለነውን እሳቸው ኮትኩተው አሳድገዋል ለማለት ይችላሉ። እና በጣም ስለ ግሪክን በሚያስተምሩበት ጊዜ በእንግሊዝኛ ነው እንግዲህ ፕሮግራሙ ያለው እና ትልቅ ቁጭት ነበራቸው እሳቸው በግሪክን ሲያስተምሩ። ተማሪዎቹም ገብተው የሚማሩት እንግሊዝኛም ከብዷቸዋል፣ ከዛ ደግሞ ግሪክን ደግሞ ማስተማር አለ። ስለዚህ በጣም ነበር የሚቸገሩት። ጥሩ እንግሊዝኛ ያላቸው ተማሪዎችም ኖሮ ግን ግራመር ደግሞ ራሱን የቻለ
እክል ነው ያስቸግራልና በሱ በጣም ይናደዱ ነበርና ሚሉት ነገር ነበር ሁሉ ግዜ እንትን ያለ አማርኛው ግን እኮ ይሸከመዋል ይላሉና አማርኛው እኮ ግሪክን ይሸከመዋል ይሉና ከዛ በዛ አቆጨት የሷሱ መጻፋቸውን በአማርኛ ሷሱ የሚለውን መጻፋቸውን አወጡ ለምንድነው እዛ ጋር ያለው የተወሰነ ተማሪ እንግሊዘኛ እንደው ተፈጫጭሮ እየቻለ የሚማረው ተማሪ ቁጥሩ ትንሽ ነው የሳቸው ፍላጎት ግን የነበረው በአማርኛ ከመጻፍ መስራት ከተቻለ በአማርኛ ማስተማር ከተቻለ ከዛም ደግሞ ያንን አስተማሪውን ይሄንን ግሪኩን ለማስተማር በአማርኛ ሷሱን ከሰሩ በኋላ ለሱ ተጨማሪ ደግሞ ይሄንን መዝገበ ቃላት የማዘጋጀት ፍላጎት ነበራቸው አላማውም አንድ ነው ተደራሽነቱ እንዲበዛ ነው እንዲሰፋ ነው ብዙ ተማሪዎች እንዲማሩ ነው ተምረው ደግሞ እንደተባለው ትክክለኛ እግዚአብሔርን ቃል ለማስተማር እንዲችሉ መስበክ እንዲችሉ እንደገናም የስነ መለኮት ትምህርት ቤቶች በአገራዊ ቋንቋዎች እንዲበዙ እና ብዙ ሰው እንዲማር ይፈልጉ ነበርና ይቆጩ ነበር አሁን ማየው ይሄንን የሳቸውን ፍላጎት በአማኑኤል ህብረት ቤተክርስቲያን ገርጂ አማኑኤል የተሰጠውን አደራ አሁን ይሄ አደራ በሚበላ ብዙ አደራ የሚበሉ ህዝብ ተሰበሰበት ትውልድ አደራ ጠባቂ አጥቢያዎችና አደራ ጠባቂ ቤተክርስቲያን መኖሩን ስናይ እንደ አዲስ አበባ መጽሐፍ ቅዱስ ኮሌጅ ቅድም ባሰጻልኩ እንዳለው ይሄን ሙሉ ወንጌል ነበር ማረግ የነበረበት ሲባል ኤቢሲ ማረግ ነበረበት ላሉ አዲስ አበባ መጽሐፍ ቅዱስ ኮሌጅ ሳቸው ብዙ ዘመን የለፉበትና ሪታየር ያረጉበት ኢንስቲትዩሽን ነው ኤቢሲ ምን ቢያደርግ ጥሩ ነበር ግን ሳቸው የታያቸው ነገር ነበር ማለት ነው አደራውን አብረን ለመቆምና አብረን የሚደረገው ነገር መጽሐፉን በተመለከተ አዲስ አበባ መጽሐፍ ቅዱስ ኮሌጅ በጣም ፕራውድ ነው በዚህ ውስጥ ማረግ የምንችለው ነገር ሁሉ ለማረግ ዝግጁ ነን መጽሐፉም እንዲሸጥ ተደራሽነቱም እንዲበዛ እኛ በኩል እናረጋው እናረጋለን ቤተክርስቲያኒቷንና መሪዎቹን ግን ሰላም ሰግን ማለፍ አልፈልግም እግዚአብሔር ያክብራችሁ እግዚአብሔር ይባርካችሁ ማለት ፈልጋለሁ አመሰግናለሁ እንደምን ዋላችሁ እግዚአብሔር ይመስገን እግዚአብሔር አምላካችን የተባረከ ይሁን እንግዲህ ከእንደዚህ ድንቅ ተናጋሪዎች በኋላ መናገር በጣም ከባድ ነው ቢሆንም ስለዚህ ጉዳይ እንድናገር ዘርዬ ፓስተር ዘርዬ እዚህ ጋር ሲጋብዘኝ አንድ ያሰብኩት ነገር የመጀመሪያ አጥቢያዋን በጣም አፕሪሼት ማድረግ ፈልጋለሁ ያው እንደተናገረው የአዲስ አበባ ማኔል ህብረት ቤተክርስቲያን ልካቸው ከተተከሉና በፍጥነት ካደጉ አጥቢያዎች መካከል የገርጂ አማኑኤል አዳሚ ደግሞ ያደረጋት አንደኛ ቁም ነገረኝነት አይመስለኛል እና ቁም ነገረኛነት በዚህ ዘመን ታውቃላችሁ እንግዲህ ገበያ ተኮርነን ብዙ አብያተ ክርስቲያን እንዴት ሰው እንደሚበዛልን ብቻ ነው እንጂ እናስበው እንዴት ትውልድን እናነስ እንዴት ለትውልድ የሚጠቅም ነገር እናደርግ የሚለውን ብዙ አያስጨንቀንም እና የገርጂ አማኑኤል በተከታታይ ማለት ነው የመጀመሪያው ስራው አይደለም በተከታታይ እንደነዚህ ያሉ ቁም ነገር ያላቸውን መጻሕፍት እንዲቀርብ ማድረግ እኔ እንግዲህ በንግድ መንፈስ ቢታሰብ ኖሮ ከዚህ መጻሕፍ 14000 ዩሮ ይበልጣል ይሄን ማግኘት በጣም ግን ከዚህ በላይ ልባቸውን ያዘውና አጥቢያውም ትኩረት ሰጠችው ነገር ይሄን አደራ እንደለት ኩልድ እናሳለፍ ነው እና በዚህ በጣም ሳላደንቅ አላልፍምና የተከፈለው ዋጋ በጣም እጅግ ድንቅ ዋጋ ነው ሁለተኛ ለጋሽ ቅዱስም ቢሆን እንደዚህ ያለው ቀና መስጠት መጽሐፍ ቅዱሳዊ ነው እንደዚህ ያሉትን የሚደግሙትን ወቋቸው የሚለውን እግዚአብሔር ቃል መፈጸም ጭምር ስለሆነ በጣም ይሄንንም በጣም አፕሪሼት ማድረግ ፈልጋለሁ መጽሐፉ ደግሞ በጣም ይጠቅማል ቀደም ፓስተር ጻድቁ እንዳሉት እንግዲህ ከዚህ በኋላ ግራ አትጋቡ ግሪኩ እንደዚህ ይላል ብለው ማይለውን ሲሉን ይላል እንዴ ብለን ወደ ውስጥ ገብተን እንሄዳለን በሌላ መንገድ ደግሞ ሁሉ ግዜ ስነ መለኮት ትምህርት ቤት ያለፉ ሰዎችን በሆነ ባልሆነ ባካችሁ ግሪኩ ዕብራይስጡ ያላችሁ ግራ አታጋቡ ነው የሚሉም ሰዎች በአማርኛ አለላቸው ግራ አይጋቡም ሰባኪዎቹ ሄደው ይንን ያዩታል የግድ ግሪክ ማወቅ ያስፈልጋችሁ ሁለተኛ ቋንቋ ማወቅ በጣም ጠቃሚ ነው አንዳንድ በጣም ጥቂት ያለወቅናት ነገር ይላል ነው ቋንቋ ጥቂት እንኳን ሚስ እናደርግ ስፔሻሊ
በሳውንድ ዶክትሪን ላይ በእውነተኛ አስተምሮ ላይ በቋንቋ ትንሽ እንኳን የሆነ ነገር ስታል ያውና ካለ መጻፍ እግዚአብሔርን ዘዙትና ማን ያዘኛል እንደሚለው እንኳን ምን ያህል እግዚአብሔር የዶክትሪናል ዲፈረንስ እንዳመጣ በአንዳንድ ቤተምነቶች በካከል ማለት ነው። ስለዚህ ቋንቋ ማወቅ በጣም አስፈላጊ ነውና ይሄ የአዲስ ኪዳን ግሪክ ግሪክኛ ወደ አማርኛ የሚመለስልን መዝገበ ቃላት ለሰባኪዎች እነተኛ ለከመዝሙር ለምንሆን አማኞች ተቃሚ ሪሶርስ ነው የነማምነው። በተለይ ደግሞ የአማርኛ መጻፍ ኮሌጆች እየደረስና አስተማር አንደኛው ቻሌንጅ የሚሆነው ይሄ ስለሆነ ለኛም በጣም ደግሞ በጣም ትልቅ ሪሶርስ ነው የሚሆነው። በጣም አፕሪሼት አደርጋለሁ። ስለዚህ እዚህ ያላችሁ ብቻ ሳይሆን ሌሎችንም ጥቅምት 25 እንዲመጡ በጣም ትጋብዛላችሁ ይያምናለሁና ልክ እነሱ የጋሽ ብሉጽና አደራ እንደተቀበሉኛ ደግሞ ዛሬ ሰጡንን አደራ ተቀብለን ወደፊት እንድንሄድ አሳስባለሁ። ጌታ ይባርካችሁ። አመሰግናለሁ። አማርኛ መዝገበ ቃላት ለዚህ ፍሬ በመድረሱና አደራው ደግሞ በመጣበቁ በጣም ደስ ብሎኛል። የጋሽ ብሉጽን ባለቤት ቤተሰቦቻቸውን ሁሉ ደግሞ እንኳን እግዚአብሔር ይሄንን ፍሬ ለማየት ረዳችሁ ማለት ፈልጋለሁ። ትልቅ ነገር ነው። ብዙ ምስክርነቶች ሰምተናል። እኔ ግን ይሄ ስራ እዚህ ዲደርስ የተጋችሁን ቤተክርስቲያን ደግሞ ይህንን በማስተባበር ባለፈው ፊታውራሪ ስለነበር መጋቢ ዘሪሁንን እጅግ አድርጌ ልባርከው ፈልጋለሁ። ምክንያቱም መጋቢ ዘሪሁን በጣም ቁም ነገረኛ ነው። አንድ ነገር ከያዘ ያሰፋው ይሆናል እንጂ አይወድቅም። ስለዚህ ይህን ነገር በብዙ ትጋት አድርገዋልና ፓስተር ዘሪሁንን አብሮ ያሉትን ቲሞች የተደቁ የነበሩ የትጋት ምልክቶች ናቸው። ገርጃ ማኔሎች እግዚአብሔር አምላክ አብስቶ ይባርካቸው ማለት ፈልጋለሁ። እንግዲህ ይሄ መዝገበ ቃላት ብዙዎች ሲናገሩ እንደሰማችሁ ያን ምናልባት ደግሞ ለሁሉም በመጽሐፍ ቅዱስ ለሚያምኑ አማኞች በሙሉ ትልቅ ስጦታ ነው ብዬ አስባለሁ። እንግዲህ ጥሪው በተደጋጋሚ ደርሷል። ጥቅምት 25 ቀን እናንተም ደግሞ ወዳጅ ዘመዶቻችሁ ጋብዛችሁ አብረን ደግሞ አደራውን ወደ ፍጻሜው እንድናደርስ ይህንን አደራ ማለት ፈልጋለሁ። እግዚአብሔር አምላክ ሁላችሁንም ይባርክ። አመሰግናለሁ። ድሩ ስለተሰጠኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ቀጥሎም ግርጃ ማኑኤልን በጣም አድርጌ አመሰግናለሁ። ስፔሻሊ ደግሞ በዚህ ዲክሽነሪ ወይም በዚህ መዝገበ ቃላት ጉዳይ ከፓስተር ዘርዬ ጋር በአልፎ አልፎ እየተገናኘን እናወራለን። በገንዘባችሁ በተለያየ መንገድ ድጋፍ ያደረጋችሁ ደግሞ የግርጃ ማኑኤል አባላትም ልጆችም እንዳላችሁ አውቃለሁ። እናንተንም በይበልጥ ማመስገንና እግዚአብሔር ይባርካችሁ ማለት ተፈልጋለሁ። በብዙ አቅጣጫ ነው ስትንቀሳቀሱ ያየሁት። በጣም አድርጌ እናንተን አመሰግናለሁ። ከዛ ውጪ ጋሽ ብሉጽን እንደገና ባለቤታቸው በዚህ ስራ ላይ እንግዲህ እንደምታውቁት እኔ አንዳንድ ጊዜ ምንላለሁ ቋንቋ ከኒውክሌር ያላነሰ ጦር መሳሪያ ነው ይያምናለሁ። ምክንያቱም እንግሊዘኛ ለማወቅ ነው ስፔሻሊ እኛ እየታገልን ያለ ነው። እሳቸው ግን ከዚህ ከሀገርኛው ማልፈው እንግሊዘኛውንም ችለው እንደዚህ እና በጣም ከመደንቃቸው ሰዎች እንደዚህ በቋንቋ ይባረካቸው ናቸውና ለእንደኛ አይነቱ ደግሞ ሰዎች መጽሐፍ ቅዱስን ጠጋ ብለን ግራም ያጋቡ ቃላትን እንድንገነዘብ ለትውልድ እናስተላልፈው መልካም ነገር እንዲኖር ለኛ ብቻም ሳይሆን እንደ ሀገር ደረጃ ትልቅ አስተዋጽኦ ያለው መጽሐፍ ነው። በዚህ ውስጥ ይሄ ወደኛ እንዲደርስ በዚህ ውስጥ ትልቅ አስተዋጽኦን ያደረገች ያመሰግናለሁ። ስለዚህ ደግሞ ወዳጅ የሆነውን ፓስተር ዘርዬን በእውነት ነው ብላችሁ ሰው እንደ ከዘርዬ ላይ ትንሽ በሾርባ ማንኪያ ትዳቱን ያጋባ በጣም ደስ ይለኛል። ሁሌና ልዩ ጋት ልዩ ፍቅር አለው። ደግሞ ለቃለ እግዚአብሔር ያላቸው አክብሮትና መውደድ ያው መሪያቸውን ስለሚመስሉ ስለዛ ቸርች ያመሰግናለሁ። ጥቅምት 25 ይሄ ሁላችንም ደግሞ አደራውን አብረን ለማድረስ ወደ ሌሎችም እንዲተላለፍ ለማድረግ አብረን በደመቀ ሁኔታ እናስመርቃለን። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ተባረኩ። ስለዚህ በጣም እናመሰግናለን። በሚታፈት ሁኔታ ነው ፓስተር ለበኩ የዘጋለን። በጣም እናመሰግናለን። ሁላችሁንም ከልብ አመሰግናለሁ ስለሰጣችሁን ሀሳብ።
እዛ መድረክ ላይ እንደቆያችሁ ጥቂት እንደይቆጠሙ ከጋዜጠኞቹ በኩል የሚመጡትን ጥያቄዎች እንድትመስል ማቅረብ ስልታለ ፍጋቱ ሰራው ሰው ላይ ያስባልካችሁ ባስተዘር የታሰበ ባልደን የኔ አንድ ኮንሰርን መጽሐፉ ጠቀሜታን ተጠቃሚ የሚሆኑት ሰዎች ወይም ደግሞ ተጠቃሚቱ የተቀረጹ ቤተክርስቲያን ቤተክርስቲያን የፕሮቴስታንት የሉን ያካተተ ነው። በርካታ ክፍሎቻቸው እነዚህ በቁጥር ባለው 60 ሚሊዮን በላይ ሆኗል። የታተመው መጽሐፍ ደግሞ 1500 ነው። ሊነገር መረጎት ነገር ከፍለጎት ያላቸው ፋንክን ቀንስ ቢያንስ እንደው አንድ 5 ሚሊዮን ያጠፋ 1500 ምን ያበቂ ነው ወይስ በቀጣይ ይፈጠራል ወይ ማለት ነው። ያዩ ይዋጣች ካተናለን ነው ለዩኒቨርሲቲዎችም እንደተቋማ ተደምሮ እንደዘረዘራቸው በሙሉ አጠቃላይ ይችሉ። ለምሳሌ አንዴ እዚህ አዲስ ነገር ለየት ያለ ነገር ሲመጣ ከመጽሐፍ ቅዱስ ማህበር አማካኝነት እንዲታረጅ ይቻላል። ለምን ሁሉንም እምነቶች ያማክላል ለቆ ለሁሉም እምነቶች አቅራቢ ነው ስለሚታሰብ እና ምናልባት እንደው ሌሎች ይሄን ምክንያቱም የመዝገበ የቃላት ትርጉም ጉዳይ ስለሆነ ለሁሉም አስፈላጊ ነው። ምንም ጥርጥር የለውም። እና እንደው ከመጽሐፍ ቅዱስ ማህበር አማካኝነት እንዲሆን ደግሞ ሌሎች እምነቶች ያካተተ እንዲሆን ለማድረግ ጥረት አልተደረገም ነው እሺ። በጣም ነው የምናመሰግነው። በጣም ጥሩ ጥያቄ ነው የተነሳው። የአምላክ ቸርነት ከህንጻት ክርስቲያናዊ ሚዲያ ይሄን መታዩት ዲክሽነሪ ዲዛይኑ የሰራው እሱ ነው። በዚሁ ምስጋና መጽሐፉ ላይ ተጠቅሷል፣ ግን ምስጋና ደግሞ በዚሁ ማቅረብ ይኖርብኛል። ግን ያነሳው 1100 ነው ያላችሁንና እንዴት ነው የሚሆነው ነው። ይህ 1100 ጋሽ ብሉጽን ቴንኪው ለማለት ኒዘርላንድ እንዴት አተመውት ብለናል። በጣም ውድ ነው። ከዚህ በላይ ቁጥሩ በስቶ ለሁሉም ሊዳረስ በሚችል መልኩ ቢሆን ጥሩ ነው። ለምረቃ ፕሮግራሙ ብቻ ነው የተዘጋጀው። ኦልሬዲ ኦርደር ተደርጓል። አሁን በስፋት ለህዝቡ የሚሰራጭበት መንገድ ደግሞ በዋጋም ተደራሽ እንዲሆን በቁጥርም በብዛት እንዲሆን ማለት ነው። ይሄ ለምርቃቱ ቀን ብቻ ያዘጋጀ ነው ቁጥር ነው። ሁለተኛውን ሊንካና ሌሎችም ከመድረክ ያሉ ሰዎች ያነሳሉ። በመጽሐፍ ቅዱስ ማህበር በኩል ቢሰራጭ ጥሩ አይደለም ወይ? ሁሉንም ቤተ እምነቶች የያዘ ስለሆነ እኛ በጣም ደስተኞች ነን። የኢትዮጵያ መጽሐፍ ቅዱስ ማህበር ጥሪ ተደርጎለታል። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የካቶሊካዊት ቤተክርስቲያን፣ የአዲስ አበባ ዩኒቨርሲቲ ወደ 3 ዲፓርትመንቶች የተለያዩ ይሄ ጉዳይ መለከታቸዋል የምንላቸው ሁሉ በምረቃው ቀን ተጠራ። ለኢትዮጵያ ቤተክርስቲያንም ለኢትዮጵያም ይህንን ጉዳይ አደራ ስጡ ነው የተባለው። እሱን መስጠት እንፈልጋለን። ይህን 1100ን ግን በምረቃው ቀን ለማሰራጨት እና በዛ ቀንም ለሚመጡ እንግዶችና ለሚፈልጉት ሰዎች የምናሰራጨው ነው የሚሆነው። ከዛ በኋላ ያለው እንዴት ይሆናል የሚለውን ከቤተክርስቲያኗ ጋራ በቅርበት መጥቶ ለተነጋገረ አካል ሁሉ በራችን ክፍት ነው። ለህዝቡ እንዲደርስ ነው ዋና አላማችን። ስለዚህ ክፍት ነው ለሱም ለማለት ነው። ፓስተር ጻድቁ የሚጨምረው ነገር ካለ እንዲጨምር። የሁለተኛው ጥያቄ ላይ ነው ሪፍሌክት ማድረገው። በኢትዮጵያ መጽሐፍ ቅዱስ ማህበር በኩል ቢሰራጭ አይደለም ቢታተም ነው ያለው እና የኢትዮጵያ መጽሐፍ ቅዱስ ማህበር የመጽሐፍ ቅዱስን ነው ማለት መጽሐፍ ቅዱስን ሙሉውን ወይም የተወሰኑ የመጽሐፍ ቅዱስ ክፍሎችን በዛ መልክ ነው። ይሄ እንግዲህ ለትምህርት የሚሆን የግሪክኛ ማለት መዝገበ ቃላት ነው። ቋንቋው ግሪክ ነው። የቋንቋ ባለሙያዎች አይተውታል። የአዲስ ኪዳን ነው። የአዲስ ኪዳን ግሪክ ነው። የብሉይ ኪዳን አይደለም። የአዲስ ኪዳን ግሪክ ነው። ስለዚህ ይህንን እርግጠኛ ነኝ ሁሉም ተቀብሎ በተለይ በስነ መለኮት ትምህርት ቤቶች ያሉ በነገራችን ላይ ወደ ስነ መለኮት ስትሄዱ ብዙ ጭንቀት የለም። እኔና ለምሳሌ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ኮሌጅ አለ፣ ሌሎች ኮሌጆች አሉ። እነዚህም አይ ቲንክ ሊጠቀሙበት ይችላሉ። ስለዚህ መጽሐፍ ቅዱስ ማህበርም ቢገኝ እኔ ይህን ማትመው ሊል ይችላል። ምክንያቱም እሱ የመጽሐፍ ቅዱስ ለምሳሌ የመጽሐፍ ቅዱስ የተወሰኑ ክፍሎች ወይ አዲስ ኪዳን እንደዛ አይነቶቹ ነገሮች ነው እና የሚሰራው ያን ጊዜ በራሱ ባለሙያዎች አሰርቶ ተነጋግሮ የሚያደርገው ስለሆነ ምናልባት እሱ አስቸጋሪ ያደርገዋል።
ስለዚህ ለማንኛው ምታቱስ ማህበር ያሉ ተንስራላፊት ስለምና እነሱ በባለሙያዎች አሳይተው ሪኮመንዴሽን በኋላ ሊሰጡ ይችላሉ። ይሄ ጥቅጥቅ ነውና ወደፊት ያምላክ ቸርነት ያለው ቁጥር በዛ በምናደርግበት ጊዜ ያን ጊዜ ደግሞ እነሱ ደጋፊ መሆን እንዲቀሩ ሊጠየቁ ይችላሉ ማለት ነው።